እንዴት ናችሁ? አማን ነው? ሁሉ ሰላም አለን። በጣም ናይስ ነኝ። እኔ ለዛሬ ይዤላችሁ የመጣሁት የዩቲዩብ ቤተሰቦቼ ብዙ አክቹሊ መኪና ላላችሁ ነው የሚጠቅመው። መኪና ላሌላችሁም ያው መኪና ስትገዙ እንዴት መኪናችሁን ከሌቦች ፕሮቴክት ማድረግ እንዴት እንዳለባችሁ የሚያሳይ አጭር ቱቶር ነው። ስለ ኪል ስዊች ነው የምናወራው። ኪል ስዊች ማለት ከስሙ እንደምንረዳው ስዊች ማለት ማብሪያ ማጥፊያ ማለት ነው። ኪል ስዊች ማለት ደግሞ የመኪናውን ኦፕሬቲንግ ሲስተሙን አብዛኛውን ስፔሻሊ ቁልፍ የመኪናችንን ቁልፍ ስናበራ የሚሰሩ ሲስተሞችን ሙሉ ለሙሉ የሚያጠፋ የስዊች አይነት ሲስተም ነው። ማንኛውም ሰው እንዴት በቀላሉ ቤቱ መግጠም እንደሚያስችል የሚያሳይ አጭር ቱቶሪያል ነው። ያው እንደምናውቀው መኪና በአሁኑ ሰዓት ላይ በጣም የመኪና ዝርፊያ ከተማችን ላይ በመላው ሀገራችን ላይ እየተንቀሳቀሰ የመጣ ያለ አዲስ የሌብነት ዘርፍ ነው እና ይሄንን ነገር እንዴት ራሳችንን መኪናችንን መቆጣጠር እንችላለን ከእንደነዚህ አይነት ሌቦች። መኪናችንን ያለኛ ፍቃድ ማንም ሰው ቁልፉን ስለያዘ ብቻ ማሽከርከር እንዳይችል እንዴት ማድረግ እንችላለን የሚለውን ነገር አሁን በሰራሁላችሁ አጭር ቪዲዮ ማየት እንችላለን። ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳረሱ። ሰብስክራይብ ስታደርጉ ደውሏን ተጫኗት፣ ሌላ ቪዲዮዎች ስለቅ እንዲደርሳችሁ ቶሎ። እዚህም በመቀጠል ያው ቤተሰብ መሆናችሁን እንዳትረሱ። ሰብስክራይብ፣ ኮሜንት ላይ ጻፉልኝ። ምን እንድሰራላችሁ የምትፈልጉትን ነገሮች በሙሉ ኮሜንት ላይ ኮሜንት አድርጉኝ። አስተያየት ካላችሁ አስተያየት እቀበላለሁ። ወደ ቪዲዮ። ኪል ስዊች ለመግጠም ከሚያስፈልጉን ማቴሪያሎች ውስጥ መካከል አንደኛው ስዊች ነው። ስዊቹ ሚኒመም ዋቱ ከፍተኛ ዋት መሆን መቻል አለበት። የላይቲንግ ስዊች ብዙ ጊዜ ትንንሽ ዋቶች ናቸውና ከፍተኛ ዋት ያለው ስዊች መጠቀም መቻል አለብን። በማስከተል መጠቀም ያለብን ዋየሮች ናቸው። ዋየሮቹ ሁለት አይነት ዋየሮች ቢሆኑ ተመራጭ ነው። ተቃራኒ ዋየሮች ቢሆኑ ተመራጭ ነው። ኢንፑት እና አውትፑት ስላላቸው ማለት ነው። የተለያዩ ገመዶች ቢሆኑ ጥሩ ነው። ሜትሩን እኛ የፈለግንበት ስዊቹን መደበቅ የምንችልበት የምንፈልግበት ቦታ ድረስ ፈለግነው ቦታ ድረስ ሜትሩን መትረን መግዛት እንችላለን። ሶስተኛው ደግሞ በፕላስተር ነው። ፕላስተር ጥቁር ፕላስተር በተለምዶ ናስትሮ ተብሎ የሚጠራው በህንፃ መሳሪያ የተለያዩ ስፔር ፓርቶች ውስጥ እናገኘዋለን። አራተኛው ደግሞ ቴስት ላይት ነው። ኤሌክትሪክ መኪናችንን ሁልጊዜም ስንሰራ መፈተሽ መቻል አለብን። ሁለት ዋየሮች አሉ፣ ኔጌቲቭ እና ፖዚቲቭ። እነሱን ደግሞ ማወቅ የምንችለው በቴስት ላይት ነው። ለመኪና ራሱን የቻለ ቴስት ላይት ሲስተም አለው። የቤት ቴስት ላይት አይሆንም። የመኪና ቴስት ላይት ስፔር ይባላል። ቴስት ላይት ከሌለን ግን አምፖል መጠቀም እንችላለን። የመኪና አምፖል ፖዚቲቭ እና ኔጌቲቭ ላይ ገመዱን በመቀጠል ቼክ ማድረግ እንችላለን። በዛ መልኩ ቼክ ማድረግ እንችላለን። ኪል ስዊች ለመግጠም የሚያስፈልጉ ማቴሪያሎች እነዚህ አራቱ ማቴሪያሎች ናቸው ማለት ነው። እነዚህን አራቱን ማቴሪያሎች ካሟላን በኋላ የመኪናችንን ስታርቲንግ ሲስተሙን ነው የምናየው። ስታርቲንግ ሲስተሙን በስነ ስርዓት መስራት መቻሉን በደንብ ማረጋገጥ መቻል አለብን። ስታርቲንግ ሲስተም አራት ፓርት አለው። ሎክ፣ አክሰሰሪ፣ ኦን እና ስታርት ሲስተሞች አሉት እና ምንጊዜም ይሄን ነገር ከመግጠማችን በፊት የመኪናችን የስታርቲንግ ሲስተም አራቱን ስቴፖች በስነ ስርዓት መስራታቸው ማረጋገጥ መቻል አለብን ማለት ነው። አሁን ወደ መግጠም ኦፕሬት ወደ ማድረጉና ወደ መገጣጠሙ ፋንክሽን ስንሄድ የምንጠቀመው ማቴሪያሎችን ካዘጋጀን በኋላ የመኪናችን ሲስተም ኦን ላይ መሆኑና ጌጆቹን መብራት መቻላቸውን በደንብ እናያለን ማለት ነው። እሱ በትክክል ከሰራ በኋላ ስታርት ማድረጋችንን እናረጋግጣለን። ስታርት ሲስተሙ ከሰራልን በኋላ የመኪናው ቁልፍ የሚቀመጥበት በጀርባ በኩል አለ። የመኪና የቁልፍ ሲስተሙ አለ። ከሱ የከቨር አለ። ከቨሯን ቪዲዮቹን በመፍታት ከነቀልን በኋላ ከጀርባው የሚቀመጡ የስታርቲንግ ሲስተም ስዊቹ ዋየሮች አሉ። እንዳልኳችሁ ምንጊዜም መኪና ላይ ሶርስ ባትሪ ከባትሪ ቀጥታ የሚመጣ ሶርስ አለ። ሶርስ የሚያገኘው ፖዚቲቭ ኤሌክትሪክ የሚያገኘው ከዛ ነውና እሱ ኤሌክትሪክ ቀጥታ ይመጣና አንደኛው ኤሌክትሪክ ላይ ይበየዳል ማለት ነው። የስታርቲንግ የኢግኒሽን ስዊቹ ላይ ማለት ነው። ከዛ ሌሎቹ የአክሰሰሪ የኦን የስታርት ሲስተሞች እያንዳንዳቸው ሶርስ የሚያገኙት ከዛ ሶርስ ነው፣ ከዋናው ሶርስ ማለት ነው።
ያ ፖዚቲቭ ኤሌክትሪክ ነው። ፖዚቲቭ ኤሌክትሪክ ማለት ከኔጌቲቭ ጋር ሲገናኝ ማሳ ያደርጋል። ማሳ ነው በተለምዶ የሚባለውና ኮንታክት ይፈጥራል። ያኔ ደግሞ እስከ ስፓርክ ያደርጋል። ብዙ አደጋዎች ሊከሰቱ ይችላሉና you have to take care በጣም መጠንቀቅ መቻል አለብን። ያን ነገር ብዙ ጊዜ ፖዚቲቭ ገመዶች ከለራቸው ቀይ ነው፣ ቀይ ከለር ነው። ግን የመኪናው አይነት ሊለያይ ይችላልና እኛ ግዴታ ቀይ ነው ብለን ገመዱ ሊለያይብን ይችላል እዛ ላይ። ስለዚህ ግዴታ አሁን ስፔር ያልኳችሁ ነገር የምታስፈልገን ለዚህ ነው። እያንዳንዱን ገመድ እንፈትሻለን። ስንፈትሽ ፖዚቲቭን ለማወቅ ምንድነው የምናደርገው? መጀመሪያ ላይ ስፔሩን ስንሰራ ፖዚቲቭ እና ኔጌቲቭ ገመድ አለው ብለናልና ኔጌቲቭን የመኪናው የብረት ቦዲ ግራውንድ ላይ ብረት ላይ እንይዝና ያንኛውን ደግሞ የአምፖሉን ገመድ እየፈለግን እያንዳንዱ ገመዶች ላይ እንሞክራለን። እያንዳንዱ ገመዶች ላይ ስንሞክር ቁልፍ ሳናበራ ነው የምንሞክረው። አንድ ፖዚቲቭ ኤሌክትሪክ ብቻ እናገኛለን። ፖዚቲቭ ኤሌክትሪክ ብቻ ማለት ነው። ያን ፖዚቲቭ ኤሌክትሪክ እንዳገኘን ያ ፖዚቲቭ ኤሌክትሪክ እንደተገኘ ቀጥታ ሲበራልን ምልክቱ ፖዚቲቭን ስናገኘው የፈለግንበት ቦታ እዛ አካባቢ ሲሆን ዝቅ ብለን ወደ ታች ወረድ ብለን ረዘም አድርገን ወረድ ብለን ወደ ታች እሱን ኤሌክትሪክ እንቆርጠዋለን። ሙሉ ለሙሉ እንቆርጣለን። መቆረጣችንን ካረጋገጥን በኋላ ኤሌክትሪክ የኢግኒሽን ሲስተም የቁልፍ ሲስተሙ ኦን ማድረጉን ስታርት አለማድረጉን ኦን ስናደርገው አለመብራቱን ሁሉም ነገሮች አለመስራታቸውን ቼክ እናደርጋለን። ከሰሩ ሌላ የተሳሳተ ገመድ ነው የቆረጥነው ማለት ነው። እሱን ገመድ ካቋረጥነው ምንም አይነት የኤሌክትሪክ ሲስተም አይገባም። መኪናው ሙሉ ለሙሉ ይቋረጣል ማለት ነው ኤሌክትሪክ ሲስተም። ስለዚህ ግዴታ ያንን ገመድ እንዳቋረጥን ቼክ እናደርጋለን። ሌላ ሲስተሞቻችንን የቁልፍ ሲስተም፣ የአክሰሰሪ ሲስተም፣ የስታርቲንግ ሲስተም እሱ ሙሉ ለሙሉ ተቋርጧል ማለት አቋርጠናል ፖዚቲቭ ኤሌክትሪኩን ማለት ነው። which means የመኪና አይነሳም፣ ምንም ነገሩ አይሰራም ማለት ነው። አሁን ወደ ስዊች መግጠሙ እንሄዳለን። ስዊቹን ስንገጥመው መጀመሪያ ከባትሪ የሚመጣውን ያቋረጥነው ዋናው ሃይ ቴንሽን ኬብሉ ትልቅ ሶርሱን ኬብሉን ምን እናደርጋለን? እሱን ሲስተም በመላጥ አንደኛውን ገመድ እንቀጥለዋለን። ለስዊች ያዘጋጀናቸውን ከሁለቱ ገመዶች አንደኛውን እሱ ላይ እንቀጥላለን። በማስከተል ደግሞ ከቁልፉ ከኢግኒሽን ስዊቹ የሚመጣው ከቁልፉ ስዊች የሚመጣውን ኤሌክትሪክ ገመድ እሱን በመላጥ ደግሞ ሌላኛውን ደግሞ እሱ ላይ እንቀጥላለን። የቀጠልናቸውን ልብ ብለን ማሰብ አለብን። ከቁልፍ የሚወጣውን ኤሌክትሪክ ሲስተም እና ከባትሪ የሚመጣውን ፓወር ሶርስ ኤሌክትሪክ ሲስተም ሁለቱን ሲስተሞች ከቆረጥነው በኋላ እንቀጥላቸዋለን። ከቀጠልን በኋላ ወዲያው ናስትሮ እናደርግባቸዋለን። ፕላስተር፣ ጥቁር ፕላስተር የገዛነውን ኦሪጂናል ፕላስተር እንጠቀልልበታለን። እዚህ ጋር በጣም መጠንቀቅ አለባችሁ። ኦሪጂናል ፕላስተር ነው መጠቀም ያለባችሁ። በደንብ ኤሌክትሪኩን መጠቅለል መቻል አለባችሁ። ማሳ እንዳያደርግባችሁ፣ ኮንታክት እንዳይፈጥርባችሁ ማለት ነው ከቦዲ ጋር። ምክንያቱም እሱ ሌላ ሪስክ ውስጥ ነው የሚከታችሁ። ሙሉ ለሙሉ መኪናችሁን ኤሌክትሪክ ሲስተም ዳሜጅ ሊያደርግባችሁ ይችላል። ያንን ነገር ኤሌክትሪኩን በደንብ ከቀጠልነው በኋላ ሁለቱን ዋይሮች የቀጠልናቸውን ዋይሮች ቀጥታ ይዘን መተን ከብረት ጋር እንዳይነካካብን በጣም ጥንቃቄ ማድረግ አለብን። ስንሰራ ብንችል ከቆረጥነው በኋላ ባትሪውን ብንነቅለው የባትሪውን ኔጌቲቭ ፓርት ነቅለን ብንሰራ ተመራጭ ነው። ኤሌክትሪኩ እንዳቋረጠን እርግጠኛ ከሆኑ በኋላ ቁልፍ አለማብራቱን ቼክ ስናደርግ ቀጥታ ሄደን ባትሪውን ነቅለን የምንፈልገውን ኤሌክትሪክ ስላገኘን የምንፈልገው ቦታ ድረስ ደብቀን በማይታይ መልኩ ኤሌክትሪኩ ምንም አይነት እይታ ውስጥ መግባት የለበትም። ድብቅ አድርገን በናስትሮ በፕላስተር ሸፍነን የፈለግነው ቦታ ድረስ እንግዲህ ስዊቿን ማስቀመጥ የምንፈልግበት ቦታ ድረስ እንወስዳለን። ያ ቦታ ከወሰድን በኋላ ስዊቹ ላይ ሁለት መቀጠያ ገመዶች አሉ። ማንኛውም አይነት ስዊቾች ሁለት የገመድ ማስገቢያ ቦታዎች አሉ። ሁለቱ የገመድ ማስገቢያ ቦታዎች ላይ እነዛን ሁለቱን ገመዶች እንቀጥላለን። ሁለቱን ገመዶች ከቀጠልን በኋላ ስዊቹን ኦን እናደርጋለን። ኦን ስናደርገው ቁልፋችንን ሄደን ቼክ እናደርጋለን። ባትሪ መሰካታችንን እንዳንረሳ። ኦን ስናደርገው ስዊቹን ቁልፋችንን ስናበራ ቁልፉ ይመጣልናል።
ስዊቹን ኦፍ ስናደርገው ቁልፍ አበራ ነው አላበራ ነው ኤሌክትሪክ ሲስተም ይቋረጣል። ያ ማለት ምን ማለት ነው? ማንኛውም ሰው ያቺን ስዊች ካላበራት በስተቀር መኪናችን ቁልፉ አይበራም አይነሳም ማለት ነው። ምክንያቱም ማንኛውም ሌባ መጥቶ ሊያስነሳብን አይችልም። ያን ሲስተም እኛ ብቻ ነን የምናውቀው ማለት ነው። ቁልፍ እየሰበሩ የሚያስነሱ ሌባዎች አሉ። ፎርስ ሃመር የሚባል አለ። በሱ ይመቱትና ልክ እሱ ሲመታ በሱ ማስነሳት ይችላሉ። ፊልሞች ላይ እንደምናየው ደግሞ ከስር ይገቡና ደግሞ ኤሌክትሪኩን ገንጥለው ደግሞ ዳይሬክት ገመዱን እያደረጉ የሚያስነሱ ሌቦች አሉ። እነሱም ይህን ነገር ማድረግ አይችሉም ማለት ነው። ፊልም ላይ የምናየው ነገር አይሰራም ማለት ነው ለሌቦች። እና ይህንን ኪል ስዊች በተቻለ አቅም ወደ ታች ወርደን ወደ ሶርሱ ጋር ራቅ ያለ ሶርስ ቦታ ወስደን ከዛ ሶርስ ቦታ ላይ ሁለቱን ዋየሮች እንዳልኳችሁ በዛ ስቴፕ በመጠቀም ከዘረጋን በኋላ እነዛን ስዊቾች የፈለግነው ቦታ ሃይድ በማድረግና በመደበቅ መኪናችንን ከሌባ መጠበቅ እንችላለን ማለት ነው። በጣም ቀላልና በቤታችን በማንኛውም ሰዓት በተለያየ መንገድ ልንጠቀመው የምንችለው ነገር ነው። ባይ ዘ ዌይ ስዊቾቹ በጣም ርካሾች ናቸው። ኢቭን በእኛ በኢትዮጵያ ብር አሁን ያልኳችሁ ማቴሪያሎች በሙሉ 200 ብር ራሱ የሚሞሉ አይመስለኝም። እና ለእኛ ራሱ ለመግጠም በጣም ቀላል ነው። ብዙ ልፋት ያለውም ነገር አይደለም። ግን አንዳንድ ቦታዎች ላይ በጣም ኤክስፔንሲቭ የሆኑ ነገሮች ናቸው። እና በቤታችን ኪል ስዊች መግጠምና ራሳችንን ከሌባ ፕሮቴክት ማድረግ የምንችልበት ሲስተም ነው። ሰብስክራይብ ማድረጋችሁን እንዳትረሱ። በኔክስት ቪዲዮ እንደዚሁ በጣም ሆፕፉል የሆነ ጠቃሚ ነገር ለማዘጋጀት ሞክራለሁ። ኮሜንት ላይ ጻፉልኝ። ማድረግ የሚችለውን ነገር በሙሉ መስራት የሚችለው እናንተን ይረዳል ብዬ የማስበውን ነገር በሙሉ አደርጋለሁ። እስከ ኔክስት ቪዲዮ መልካም ጊዜ አሳልፉ። ቻው።